ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ልስልስ ያለ በሙዝ ምርጥ ዳቦ ጋገር ይዤላችሁ ቀርብ ያለው፣ አብራችሁን ቆዩ። የምለቃቸውን ቪዲዮዎች እያያችሁ ላይክ፣ ኮመንት እና ሼር በማድረግ ለምታበረታቱኝ የዩቲዩብ ቤተሰቦች በሙሉ ከልብ አመሰግናለሁ። ድጋፋችሁ አብሮነታችሁን ለሚቀጥል የዳቦን እርሾ አዘጋጃለሁ። ግማሽ ኩባያ ለብ ያለ ውሃ አዘጋጅቻለሁ። ውሃ ውስጥ አንድ የሾርባ ማንኪያ ስኳርና አንድ የሾርባ ማንኪያ እርሾ አድርጌ አማስዬ ስኳሩን አሟሟና ኩፍ እስኪል ሞቅ ያለ ቦታ ላይ አስቀምጠዋለሁ። ለዳቦ አራት ሙዝ ነው የምጠቀመው። በጣም ብስል ያለ ሙዝ ነው። ሙዞቹን አጥቢያቸዋለሁ። እየላጥኩ የማቦካበት ጎድጓዳ ሳህን ውስጥ አደርጋቸዋለሁ። ሙዞቹ ላይ አንድ የሾርባ ማንኪያ ስኳር አድርጌ በሹካ ጨፍለቅ ጨፍለቅ እያደረኩ እዳምጣቸዋለሁ። ለሽታ አንድ የሻይ ማንኪያ የሚሆን ቫኒላ አስገባለሁ። በቫኒላ ፋንታ የቀረፋ ዱቄት ማድረግም እንችላለን። ባዶንም ብንሰራው ሙዝ ነው የሚለው ችግር የለው። ሙዙንና ቫኒላውን አቀላቅያቸዋለሁ። አንድ ሻይ ማንኪያ ጨው ጨምራለሁ። ሩብ ኩባያ ወይም አራት የሾርባ ማንኪያ ዘይት አድርጌ አዋህዳቸዋለሁ። ሁሉንም በደንብ አዋህጄና አቀላቅዬ አዘጋጅቻቸዋለሁ። 5 ኩባያ ዱቄት ነፍቻ አስገባለሁ። የዱቄቱን መጠን እንደ ሙዙ ብዛት ዱቄቱን እናደርጋለን። እኔ አሁን 5 ኩባያ ዱቄት ከእርሾ ጋር በቂ ነው ብዬ ነው ያስገባሁት። እንዳስፈላጊነቱ ተጨማሪ ውሃ ማድረግ ካለብኝ ውሃ አደርጋለሁ፣ ወይም ደግሞ ዱቄትን ማድረግ ካለብኝ ዱቄት አስገብቼ አቦካለሁ ማለት ነው። ቀደም ብያዘጋጀሁት እርሾ ቆንጆ ሆኖ ኩፍ ብሏል። እርሾን አስገብቼ ሽታ አድርጌ አቦካዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን እሽት አድርጌ አብኩቸዋለሁ። ሊጡ ትንሽ ላላ እንዲል ስለፈለኩ ተጨማሪ ሩብ ኩባያ ውሃ አስገብቼ ነው ያቦካሁት። ሊጡ ኩፍ እስኪል ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ከሁለት ሰዓት በኋላ ይሄን ይመስላል። ልቀው ሙልት አድርጎ ነው ኩፍ ያለው። ጠረጴዛ ላይ ማታን ጥፍ ያዘጋጅቻለሁ። ሊጡን ማቱ ላይ አድርጌ ቆራርጬና አድቦል ብያዘጋጃቸዋለሁ። ሰባት ሊጥ አድቦል ብዬ አዘጋጅቻለሁ። ወደ ማብስልበት እቃ ውስጥ አደርጋቸዋለሁ።
የማበስልበት ንቃ ዙሪያውን ዘይት ቀብቻለሁ። የዳቦ ከለር እንዲያምርልኝ ከላይ አንድ እንቁላልና አንድ የሻይ ማንኪያ ወተት አድርጌ አንድ ላይ አዋህጄ ሊጦቹን ከላይ ዙሪያውን ቀባቸዋለሁ። ኦቨኒን 350 ፋራናይት አድርጌ ለ10 ደቂቃ ሞቀዋለሁ። የዳቦ ሊጥ አስገብቼ ተመሳሳይ 350 ፋራናይት አድርጌ ለ35 ደቂቃ አበስለዋለሁ። ዳቦ ከ35 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ብስል ብሏል። ከለሩንም እንደምታዩት የሚያምር ከለር ነው የሆነው። ከለሩ እንደዚህ እንዲያምር ስለፈለኩ ነው 35 ደቂቃ የሰጠሁት እንጂ በ30 ደቂቃ ውስጥም አብስላችሁ ማውጣትም ትችላላችሁ። የሙዝ ዳቦ ሲቆረስም ወስጡ ሄን ይመስላል። ልስልስ ያለ ስፖንጅ የሆነ ዳቦ ነው የሆነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።